የብሔራዊ አደጋ ስጋትና ስራ አመራር ኮሚሽን ኮሚሽነር የነበሩት አቶ ምትኩ ካሳና ልጃቸው እያሱ ምትኩ የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ቀርበው ጉዳያቸው ታይቷል ሁለቱን ተጠርጣሪዎች ፍርድ ቤት ያቀረበው የፌዴራል ፖሊስ ኮሚሽን መርማሪዎች አቶ ምትኩ ከኤልሻዳይ የበጎ አድራጎት ድርጅት ጋር በመመሳጠር ፈጽመዋል ያሏቸውን የሙስናና በህገ ወጥ መንገድ የተገኘ ገንዘብን ህጋዊ ያስመስሉ የመጠቀም ወንጀል በተመለከተ ያሰባሰቡትን ማስረጃ ለፍርድ ቤቱ አሰምተዋል ከነዚህ መካከል የተረጂዎችን ቁጥር ከፍ በማድረግ ና የሌሉ ተረጂዎችን እንዳሉ በማስመሰል ኢትዮጵያ በከፍተኛ የውጭ ምንዛሪ ያስገባችውን ከ7200 ኩንታል በላይ የስንዴና የበቆሎ እህል እንዲሁም 28000 ሊትር ዘይትና ጥሬ ገንዘብ አቶ ምትኩ ከሚመሩት ተቋም ወጪ ተደርጎ ለኤልሻዳይ ድርጅት እንዲሰጥ አድርገዋል የሚል ይገኝበታል በተጨማሪም በሁለተኛ ተጠርጣሪ በአቶ ምትኩ ልጅ በእያሱ ምትኩ ስም ከኤልሻዳይ ድርጅት የተ ገዙለት ሁለት መኪኖች መኖራቸውን ፖሊስ ገልጿል ለልጃቸው ለአቶ ኢያሱ ኤልሻዳይ የተባለው የበጎ አድራጎት ድርጅት ከ2013 ዓ ምት ጀምሮ በወር 150 ብር የቤት ኪራይ ተከራይቶለት እንደሚያኖረውም ነው የፖሊስ ማስረጃ የሚያመለክተው ፖሊስ አክሎም ከ2006 እስከ 2012 ዓ ምት ድረስ 472 ሚሊዮን 886304 ብር ከ33 ሳንቲም ውጪ ተደርጎ ለድርጅቱ መከፈሉን አመልክቷል በዚህም ከድርጅቱ ጋር በመመሳጠር ያልተገባ ጥቅም በማግኘት ቤትና ሌሎች ንብረቶችን ማፍራታቸውን የገለጸው ፖሊስ ምንጩ ያልታወቀ የተለያየ የውጭ አገር ገንዘብ ከአቶም ትኩ ቤት መገኘቱንም አስረድቷል እስካሁን ላደረገው ምርመራ የ15 ምስክሮችን ቃልና በርካታ የሰነድ ማስረጃዎችን መሰብሰቡን አስታውቆ የተጨማሪ ምስክሮችን ቃል ለመቀበል ግብር አበር ለመያዝ ና ተጨማሪ ማስረጃ ለማሰባሰብ ፖሊስ የ14 ቀን የምርመራ ጊዜ እንዲሰጠው ጠይቋል የአቶ ምትኩና የልጃቸው ጠበቆች አቶ ፈቱ ኑሬ ና አቶ ሀብተ ማርያም ጸጋዬ ፖሊስ 14 ተጨማሪ ቀናት መጠየቁን በመቃወም ተከራክረዋል ሁለቱ ጠበቆች ለአሜሪካ ድምፅ እንደገለጹት አቶ ምትኩ ካሳን በተመለከተ ፖሊስ ጉዳያቸውን የማጣራት ስራ ቀደም ብሎ መጀመሩን የገለጸ መሆኑን እንዲሁም በአራት ክልሎች ላይ የተረጂዎች ቁጥር እንዲጨምርና የሌሉ ተረጂዎች እንዳሉ ተደርጎ በመመሳጠር ተፈጽሟል የተባለውን የሙስና ድርጊት በተመለከተ ፖሊስ የዋና ኦዲተር መስሪያ ቤት ኦዲት ማድረጉን በጊዜ ቀጠሮ መጠየቂያ ሰነዱ ላይ ያመለከተ መሆኑን በመጠቆም የማጣራት ጉዳዩ ያለቀ በመሆኑ የጊዜ ቀጠሮ ሊጠየቅ አይገባም ሲሉ መከራከሪያ ማቅረባቸውንም አብራርተዋል በተጨማሪም ፖሊስ የጊዜ ቀጠሮ የጠየቀባቸው ጉዳዮች ሰዎች ከተቋም የሚመጡ ማስረጃዎችን ማሰባሰብ በመሆናቸው ተጠርጣሪዎቹ በዋስትና ቢወጡ እነዚህን ከተቋም የሚፈለጉ ማስረጃዎች ሊያጠፉ የሚችሉ አለመሆናቸውን በመግለጽ ፖሊስ ማስረጃዎቹን ለማሰባሰብ የሚከለክለው ነገር የለም ሲሉም ለፍርድ ቤቱ አመልክተው ጉዳዩ ዋስትና እንደማያስከለክል ለችሎቱ አብራርተዋል በአቶ ምትኩ ልጅ በአቶ እያሱ ላይ የቀረበውን ጉዳይ በተመለከተ ደግሞ የመንግስት እንዲሁም የህዝባዊ ድርጅት ሰራተኛ ስለመሆኑ ወይም ከመንግስት ሰራተኛ ከኬንያ ጋር ስለመመሳጠሩ በጊዜ ቀጠሮ መጠየቂያው ላይ የተጠቀሰ ነገር አለመኖሩን ለአሜሪካ ድምፅ የገለጹት ጠበቆቹ ይህ ደግሞ በሙስና እንደማያስጠረጥርና በሙስና ወንጀል ችሎትም ሊታይ እንደማይገባ መከራከራቸውን ተናግረዋል በመሆኑም ፖሊስ ያቀረበው የጊዜ ቀጠሮ ውድቅ ተደርጎ አቶ ምትኩና ልጃቸው አቶ እያሱ በዋስትና እንዲለቀቁ መጠየቃቸውንም አስረድተዋል ፖሊስ በበኩሉ በዋስትና ቢወጡ መረጃ ሊያሸሹ ይችላሉ ብሎ የተከራከረ ሲሆን የግራቀኙን ክርክር የተከታተለው ፍርድ ቤቱ ዋስትና ጥያቄውን ውድቅ በማድረግ ከጉዳዩ ውስብስብነት አንጻር ተጨማሪ ምርመራ ማድረግ እንደሚያስፈልግ በማመን ለፖሊስ የ14 ቀን ጊዜ በመፍቀድ ለሐምሌ 22214 ዓ ም ቀጠሮ መስጠቱን የተጠርጣሪ ጠበቆች አቶ ፈቱ ኑሬና አቶ ሀብተ ማርያም ጸጋይ ገልጸዋል በነዚህ ቀናት ውስጥ ሁለተኛ ተጠርጣሪ አቶ እያሱ ምትኩ በሙስና ወንጀል የተጠረጠረበትን ትክክለኛ ምክንያት ፖሊስ በልዩ ሁኔታ አረጋግጦ እንዲያቀርብ ትእዛዝ መሰጠቱንም ተናግረዋል ሀገራቸውን ለበርካታ ዓመታት በተለያዩ ኃላፊነቶች ያገለገሉት አቶ ምትኩ ካሳ በሙስና ተጠርጥረው ትናንት በቁጥጥር ስር እስከዋሉበት ጊዜ ድረስ ላለፉት ሰባት ዓመታት የኢትዮጵያ ብሔራዊ አደጋ ስጋት ሥራ አመራር ኮሚሽነር በመሆን ሰርተዋል ኮሚሽነሩ እንደ ጎርጎሮሳውያኑ በ 219 የተመድ ዋና ጸሐፊ የውስጥ ተፈናቃዮች ከፍተኛ ፓነል አማካሪ ሆነው ማገልገላቸውም ይታወቃል ከአቶ ምትኩና ከቤተሰባቸው በተጨማሪ የኤልሻዳይ ድርጅት ኦፕሬሽናል ዘርፍ ምክትል ስራ አስኪያጅ ዶክተር ዮናስ ወልደ ተንሳይ እንዲሁም የድርጅቱ የፋይናንስ ዘርፍ ምክትል ስራ አስኪያጅ አቶ ደሞዝ ኃይሉ በፖሊስ የምርመራ መዝገብ ላይ በተጠርጣሪነት እንደሚፈለጉ ፖሊስ ለኢትዮጵያ ቴሌቪዥን መግለጹ ይታወቃል ለአሜሪካ ድምጽ ኬኔዲ አባተ አዲስ አበባ